ከጓደኛው ጋር ወክ ለማድረግ ብለው በአጋጣሚ ከከተማ ወጡ አያምጣውና ኬት እንደመጣ የማያውቁት እባብ ጓደኛውን ነደፈው በአካባቢው ለጓደኛዎ እርዳታ ሊሰጡ የሚችሉ ብቸኛው ሰው እርሶ ኖት ትንበል ምን ማድረግ እንዳለቦት በእርግጥስ ያውቃሉ የሚያውቁትስ ትክክል ነው ብለው ያስባሉ አንድ ሰከንድ ይውሰዱና ምን እንደሚያደርጉ ያስቡ ከዛም ቪዲዮውን ይቀጥሉ ተመስገን ግርማ አባላለሁ ቆይታችሁን እስከ መጨረሻ ድረስ ከኦሞ ጤና ጋር በማድረግ ጓደኛዎትን የሚታደጉበትን እውቀት ይሸምቱላለሁ በመጀመሪያ የኦሞ ጤና ቤተሰብ ያልሆናችሁ ላይክ እንዲሁም ሳብስክራይብ በማድረግ ቤተሰባችን ይሆኑ። በአለማችን ላይ የእባብ ንክሻ ወይም የእባብ ንድፊያ ለበርካታ ሰዎች ሞት ምክንያት እኚ በርካታ ሰዎች ግን ትክክለኛና ሳይንሳዊ የሆነ የመጀመሪያ እርዳታ አሰጣጥን ቢያውቁ የብዙ ሰዎችን ህይወት መታደግ ይችሉ ነበር የዛሬውን ቪዲዮ ለመስራት ያነሳሳኝም ይኸው ምክንያት የእባብ ንክሻ በመሰረታዊነት ለሁለት ይከፈላል መርዛማ የሆነ የእባብ ንክሻና መርዛማ ያልሆነ የእባብ ንክሻ በመባል ለሞት የሚዳርጉት እነዚሁ መርዛማ የሆኑ የእባብ ንክሻዎች ስለሆኑ ዛሬ ትኩረታችንን እነሱ ላይ እናደርጋለን የመርዛማ እባብ ንክሻዎች መርዛቸው ላይ በመሞርኮዝ በሶስት ይከፈላሉ ኒውሮቶክሲክ ሄሞቶክሲክ እንዲሁም ማዮቶክሲክ በመባል ነው የመጀመሪያው ኒውሮቶክሲክ የተሰኘ መርዝ የሚረጩ እባቦች በዋነኝነት የነርቭ ስርዓታችንን የሚያዛቡ እንዲሁም ነርባችን ከጡንቻዎቻችን ጋር የሚያደርገውን የሲግናል ወይም የመረጃ ልውውጥ አደጋ ላይ በመጣል ካልታከመ ፓራሊስስ ወይም የጡንቻ መድከም በማምጣት ለሞት የሚዳርጉ ናቸው በዚህ ብዱን ውስጥ በዋነኝነት የሚታወቁት የባብ አይነቶች ኮብራ ክሬት እንዲሁም በደቡብ አፍሪካ በመርዛማነቱ የሚታወቀው አፍሪካዊው ግሪን ማምባ ይጠቀሳል ሁለተኛው በመርዛማ ባቦች ውስጥ የሚለቀቀው የመርዝ አይነት ሄሞቶክሲክ ይባላል ይህም ቀይ የደም ሴሎችና ሌሎችንም የደም ሴሎች አደጋ ላይ በመጣል እንዲሁም በመሰባበር የደም ፍሰትና የደም መርጋት ስርዓትን በማዛባት የተነደፈውን ሰው ለሞት ይዳርጋሉ በዚህ ቡድን ውስጥ የሚገኙት የባብ አይነቶች ራስል ቫይፐር እና በሀገራችን በደቡብ ምዕራብ አካባቢ የሚገኘው አደር የተሰኘው የባብ አይነቶች ናቸው የነዚህ እባብ አንድ ጠብታ መርዝ የሰውን ደም በሰከንዶች ፍጥነት ያረጋል ሶስተኛው በመርዛማ አባቦች ውስጥ የሚለቀቀው የመርዝ አይነት ማዮቶክሲክ ይባላል ይህም የጡንቻ ሴሎቻችንና በአካባቢው የሚገኙ ሴሎችን በመግደል ወይም በህክምናው ኔክሮሲስ በማምጣት የተነደፈው እጅ ወይም እግር በአፋጣኝ ህክምና ካላገኘ ለመቆረጥ እንዲሁም ለሞት ሊያደርስ ይችላል እሺ ቤተሰቦች መርዛማና መርዛማ ያልሆኑ የእባብ ንክሻዎችን እንዴት መለየት እንችላለን የመጀመሪያውና ልምድ ያለው ሰው ሊለይ የሚችለው በምስሉ ላይ እንደተመለከታችሁት የባቦችን የቆዳ መልክና ልዩ ተፈጥሯቸውን በማየት ነው ሁለተኛውና አብዛኛው ሰው በቀላሉ ሊጠቀሙ የሚችለው ግን ባይት ማርክ ወይም የንክሻ ምልክታቸውን በማየት ነው እንደምታውቁት እባቦች ላይ መርዛ ግላንዳቸው የሚገኘው ጭንቅላታቸው አካባቢ ነው ከዚህ መርዛ ግላንድ ጀርባ ደግሞ ኮምፕሬሰር የተሰኘ ጡንቻዎች አሉ እነዚህ መርዛ ግላንዶች ደግሞ በእባቡ የላይኛው መንጋጋ ወይም አፉ ክፍል ባሉ ሁለት ጥርሶች ወይም በሳይንሱ ፋንግስ ብለን ከምንጠራቸው ጋር በቬነመስ ዳክት ወይም በቱቦ የተገናኙ ናቸው እናም ወገኔ ይሄ እባብ ሁሌም ራሱን ለመከላከል በሚፈልግ ሰዓት በጡንቻው አማካኝነት የመርዝ ጥዩን በመጭመቅ በእነዚህ ሁለት ጥርሶቹ አደገኛ መርዙን ያስተላልፋል ማለት ስለዚህም የመርዛማ እባቦችን ንክሻ መርዛማ ካልሆኑ እባቦች ንክሻ የምንለየው የንክሻው ቦታ ላይ ሁለት ቀዳዳ ካለ ነው ይሄም እባቡ ያለ ጥርጥር መርዛማ እንደሆነ ማሳያ ነው በመርዝ አባቦች የተነደፈ ሰው ምን አይነት ምልክቶችን ሊያሳይ ይችላል የመጀመሪያው ምልክት በንክሻው ቦታ ላይ እብጠት ህመም እንዲሁም የጥርስ ምልክቶችን ማየት ነው ማቅለሽለሽ ማስመለስ የሆድ ህመም እንዲሁም በግራና በቀኝ ከጆሮችን በታች የሚገኙ የምራቅ ማበጥ ናቸው የተናዳፊ ውባብ የመርዝ አይነት ኒውሮቶክሲክ ከሆነ ደግሞ በህክምና ክራኒያል ነርቭ ሶስት አራት እንዲሁም አምስት ብለን የምንጠራቸውን ስለሚጎዳ የግንባር መሸብሸብ የአይን ክዳም መውረድ የእይታ መረበሽ ለመዋጥ እንዲሁም ለመተንፈስ መቸገርን ሊያስከትል ይችላል ነገር ግን የተናዳፊ ውባብ የመርዝ አይነት ሄሞቶክሲክ ከሆነ የደም መርጋት ስርዓትን በመረበሽ የአፍንጫ መንሰር የርድ መድማት እንዲሁም በአይናችን ውስጥ የሚገኙ ትንንሽ የደም ስሮች እንዲደሙ በማድረግ አይናችን ቀይ እንዲሁም የተወጠረ ገጽታ እንዲኖረው ያደርጉናል በመቀጠል በባብ ለተነደፈ ሰው ሊሰጥ የሚገባውን ትክክለኛ የመጀመሪያ የህክምና እርዳታ እናያለን በባብ ንክሻ ወቅት የመጀመሪያ እርዳታ የሚሰጥበት አላማዎች የሚከተሉት ናቸው አንደኛው ተጨማሪ አደጋ እንዳይፈጠር መከላከል ሲሆን ሁለተኛው ደግሞ የተጎጂውን ጭንቀት መቀነስ ነው ሶስተኛው መርዙ በሰውነታችን ሊሰራጭበት የሚችለውን ፍጥነት መቀነስ ሲሆን አራተኛው እርዳታ እስኪመጣ ድረስ ተጎጂውን ወደ ሆስፒታል የሚሄድበትን ሁኔታ ማመቻቸት ናቸው የእነዚህ ሁሉ የመጨረሻ ግብ ኮምፕሊኬሽኖችን እንዲሁም የህይወት ማለፍን መከላከል የመጀመሪያ እርዳታ አሰጣጥን በቅደም ተከተል ስንመለከት የመጀመሪያው በየትኛውም አጋጣሚ ለሰው እርዳታ ከመስጠታችን በፊት የአካባቢውን ደህንነት ማረጋገጥ ነው ይህም ለእርዳታ ሰጪው ለሌላ ጉዳት ሊያስከትሉ የሚችሉ ችግሮችን በጊዜ ለመገንዘብ እንዲሁም ለመከላከል ይረዳል ሁለተኛው የተናደፈው ባብ በቅርብ ርቀት ካለ ሳይጠጉት ፎቶ ማንሳት ነው ይህም የባቡን አይነት ለመለየት እንዲሁም ተጎጂው ሆስፒታል ከደረሰ በኋላ ሊሰጠው የሚገባውን አንቲቬነም ወይም የጸረ መርዝ አይነት ለመወሰን ይረደናል ሶስተኛው በፍጥነት አምቡላንስ ወይም እርዳታ ሊሰጡ የሚችሉ አካላትን መደወልና መጥራት ሲሆን አራተኛው ደግሞ ተጎጂውን ማረጋጋት ነው እንደምታውቁት የባብ ንክሻ እጅግ በጣም አስደንጋጭ ከመሆኑ የተነሳ የተጎጂው የልብ ምት በከፍተኛ ሁኔታ ይጨምራል የተጎጂው የልብ ምት ጨመረ ማለት ደግሞ በሰውነት ውስጥ የሚኖር የደም ዝውውር ይጨምራል ማለት ነው ይህም የባብ መርዝ በሰውነታችን ውስጥ የሚሰራጭበትን ፍጥነት እንዲሁም መጠን ይጨምራል ማለት ነው ስለዚህም ተጎጂውን ማረጋጋት ያስፈልጋል ማለት ነው እንዴት አድርገን ካላችሁ ይህንን ሳይንሳዊ ፋክት መጠቀም ትችላላችሁ የመጀመሪያው 7 የሚሆነው የባብ ንክሻ መርዛማ ባልሆኑ የባብ ንክሻዎች የሚከሰት ሲሆን ዛማ በሆኑ የእባብ ዝርያዎች የሚፈጠረው ፐርሰንት ንክሻ ደግሞ ደረቅ ንክሻ ወይም መርዝ የሌለው ንክሻ መሆኑን በማስረዳት ማረጋጋት ተገቢ ነው አምስተኛ ተጎጂውን በተፈጥሯዊ ምቾት ባለው ፖዚሽን እንዲቀመጥ ማድረግ ነው ይህም ማለት ለምሳሌ ተጎጂው እግሩን ተነክሶ ከሆነ እግሩን አጥፎ መቀመጥ የለበትም ተፈጥሯዊ በሆነው አቀማመጥ እግሩን ቀጥ አድርጎ እንዲተኛ ወይም እንዲቀመጥ ማድረግ ይገባናል ማለት ስድስተኛ እባቡ የነደፈንን ቦታ በሳምኗና በንጹህ ውሃ በማጠብ ንጹህና ደረቅ በሆነ ጨርቅ ማሸግ ሰባተኛ በንክሻው ቦታ ላይ ያሉ እብጠት ሲፈጠር የደም ዝውውር ሊገቱ የሚችሉ ለምሳሌ እንደ ቀለበት እንደ ሰዓት እንደ ጫማ እንዲሁም ሌሎች ጌጣጌጦችን በጊዜ ፈቶ ማውለቅ ያስፈልጋል በስምንተኛ ደረጃ የተነደፈው የአካል ክፍል በተቻለ መጠን እንዳይንቀሳቀስ ማድረግ ያስፈልጋል ይህም በአካባቢ የሚኖረውን የደም ዝውውር በመቀነስ የመርዙን ስርጭት ያዘገየዋል ይህንንም የምናደርገው የተነደፈው ለምሳሌ እግራችን ከሆነ ንጹህ ጨርቅ ወይም ፋሻ በመጠቀም ሳሳ አድርገን በመጠቅለል ነው ምን ያክል ሳሳ መሆን አለበት ካላችሁ በትንሹ አንድ ጣት ወይም ሁለት ጣት በፋሻውእና በቆዳችን መካከል ሊያስገባ የሚችል መሆን አለበት ዘጠነኛው ተጎጂው የጤና ተቋም እስኪደርስ ድረስ በአፉ ምንም አይነት ምግብም ሆነ መጠጥ መስጠት አያስፈልግም በመጨረሻም አምቡላንስ ደርስ ወይም ሌሎች የትራንስፖርት አማራጮች ሲመቻቹ ተጎጂውን በፍጥነት ወደ ጤና ተቋማ ድረስ ያስፈልጋል ማለት ነው በመጨረሻም በባብ ንክሻ ወቅት አብዛኛው ሰው የሚያደርጋቸው ነገር ግን ሳይንሳዊ መሰረት የሌላቸው እንዲሁም ከጥቅማቸው ይልቅ ጉዳታቸው የሚያመዝኑ ተግባራትን እናያለን አንደኛው ከተነደፈው የአካል ክፍል ከፍ በማለት መቋጠር ነው ይህም ወደ አካባቢ የሚሄደውን የደም ዝውር ሙሉ ለሙሉ በማቋረጥ በአካባቢው ላይ የሚገኙ ሴሎች ኦክሲጅን ና ግሉኮስ እንዳይደርሳቸው በማድረግ እንዲሞቱ ያደርጋል ቋጥሮ የሚቆይበት ጊዜ በረዘመ ቁጥር ደግሞ እጃችን ወይ ምግራችን ጋንግሪኒየ ሲሆንና መቆረጥም ሊከሰት ይችላል ሌላው ብዙዎቻችን የምናደርገው ሳይንስ ግን በፍጹም ማድረግ እንደሌለብን የሚመክረን ነገር ነገር የተነደፈውን ሰው ቁስል መምጠጥ ነው ጥናቶች እንደሚያሳዩት የተነደፈን ሰው ቁስል አይደለም በአፍ ለእሱ ተብሎ በተዘጋጀ ዲቫይስ መምጠጥ 004 በታች የሆነ መርዙን ብቻ ሊያስወግድ እንደሚችል ያሳያል ይህም ማለት ሲጠጋጋ ዜሮ ወይም ምንም ጥቅም የለውም ማለት ነው ሌላው ደግሞ እንደሚታወቀው አፋችን ውስጥ እጅግ በጣም ብዙ ባክቴሪያዎች አሉ እናም እየደማ ያለ የሰውነት ክፍልን በምንመጥ ሰዓት አፋችን ውስጥ ያሉ ባክቴሪያዎች በቀላሉ ወደ ደም ስሮች ስለሚገቡ ተጓጁን ለተጨማሪ ኢንፌክሽን እናጋልጠዋለን ማለት ሌላኛው በፍጹም ማድረግ የሌለብን ነገር በምላጭም ሆነ በሌሎች ስለታማ ነገሮች የተነከሰበትን ቦታ ማድማት ነው ይህም ተጎጁ ለተጨማሪ ኢንፌክሽን ከማጋለጡ ባለፈ የመርዙ አይነት ሄሞቶክሲክ ከሆነ ከተቆረጠው ቦታ የሚፈሰው ደም እንዳይቆም በማድረግ ተጎጂውን የጠቀማችሁት መስሏችሁ በደም መብሰስ ልትገሉ ትችላላችሁ ማለት አራተኛው በፍጹም ማድረግ የሌለብን ነገር ተጎጂ ህመሙን ለመቆጣጠር ይረደዋል በማለት አልኮልና አረቄ መስጠት ነው እዚህ ጋር ቅድም እንደነገርኳችሁ በአፋቸው ምንም አይነት ነገር መውሰድ የለባቸውም ምክንያቱም ምንም አይነት ነገር ለመዋጥ ስለሚቸገሩ ወደ አፋቸው የሚገባ የሚበላም ሆነ የሚጠጣ ነገር በቀጥታ ወደ ሳንባቸው የመግባት እድሉ ሰፊ ስለሆነ በፍጹም መስጠት የለብንም ሌላው ምክንያት ደግሞ አልኮል የአንጎልን ንቃተ ሊና ዝቅ ስለሚያደርግ ነው አምስተኛ በፍጹም የሚከለከለው ህብረተሰባችን ግን ይጠቅማል ብሎ የሚያደርገው ነገር የንክሻውን ቦታ በኤሌክትሪክ ማያያዝ አንዳንዴም በመረዶ ማሰር ነው እነዚህ ተግባራት ተጎጂውን ከመርዳት አንጻር ምንም አይነት ዋጋ አለመኖራቸው ብቻ ሳይሆን ጉዳታቸው እጅግ በጣም የከፋና ለሞት ሊዳርግ ስለሚችል በፍጹም ማድረግ አይገባም ስድስተኛውና የመጨረሻው በባብ የተነደፈ ሰው ማድረግ የሌለበት ነገር ምልክት እስኪያሳይ ድረስ መጠበቅ ወይም መቀመጥ የለበት ማንኛውም የባብ ንክሻ በተቻለ መጠን ፈጣን የሆነ የአኪም እርዳታ ያስፈልገዋል ስለዚህም በተለያዩ ምክንያቶች መዘግየት ሞትን ሊያስከትል ስለሚችል በፍጥነት ወደ ሆስፒታል መሄድ ጠቃሚ ነው ማለት እንግዲህ ተመልካቾቻችን ለጓደኛችሁ ልታደርጉት የምትችሉት የቪዲዮ መጀመሪያ ላይ አስቡ ያልኳችሁ ነገሮች ሳይንሱ ከሚለው ጋር ምን ያክል ይገናኛሉ። እነሱን አሳድርጋችሁ ቢሆን ጓደኛችሁን እውነትም እየረዳችሁት ነበር ወይስ እየጎዳችሁት ነበር? መልሱን ለናንተው ትቻለሁ ቪዲዮውን ላይክ ሳብስክራይብ ማድረጋችሁን እንዳትረሱ ማን ያውቃል? የሆነ ጊዜ ደግሞ ይሄ ቪዲዮ የአንድ ሰው ህይወት ሊያተርፍ ይችላልና ሼር ማድረጋችሁንም እንዳትረሱ። በቀጣይ በሌላ በተሻለ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።